በመሰረቱ ከሴት ልጅ ማህፀን የሚፈስ ደም የወር አበባ ነው። ለአስርም ቀን ይቆይ ለሀያም ቀን ይቆይ፣ ላክን ወር ሙሉ አይቆይም የወር አበባ ደም። ጠይብ፣ ወሩ ሙሉ ከፈሰሰ ወይም ደግሞ ወር ሙሉ ሊሞላ የሆነ የተወሰኑ የሲር ቀናት ጥቂት ቀናት ብቻ የሚቀሩትን ያክል ቀን ዝም ብሎ የፈሰዘ እንደሆነ ይኔ ሙስተሓባ ትሆናለች። ይሁ የወሊድ ደምም በተመለከተ ይሆ ነው የሚባለው። ብዙ ጊዜ 40 ቀን ሊሆን ይችላል እንጂ 45 ቀን ቢቆይ 50 ቀን ቢቆይ የወሊድ ደም ምልክት ከሆነ ያለው የወሊድ ደም መሆኑ ከተረጋገጠ ራሱ ከሆነ የግድ በ40ኛው ቀን ይቆማል አይባልም። ደሙ እስካለ ድረስ ወሊድ ደም ላይ ነው ያለችው፣ መከልከል ያለባትን ትከለከላለች። ሐይድ ላይ ሆና ሳለ ችግር ከተከሰተባትና ሐይዷን ከሌላኛው ደም ላይ የታማወቅ ካልቻለችም ሶስት መንገዶችን መጠቀም ትችላለች። ችግሩ ከመከሰቱ በፊት ሐይድ የመጠባቸው የነበሩ ቀናትን ብቻ፣ የወሩ መግቢያ ላይ ነው፣ የወሩ መሀል ላይ ነው፣ የወሩ መጨረሻ ነው፣ እነዚያ ቀኖች ብቻ ሐይድ ነው ብላ ትታቀባለች። በተር ከዛ በኋላ ታጥባ የምትፈልገውን ነገር ታደርጋለች። فاسألوا أهل الذكر إن كنتم لا تعلمون بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته بلفو تنهرتاتشن جنابا لي يورابا لي የወሊድ ደም ላይ ያለች ሴት እንደዚሁም ወንዶች የሚከለከሉትን ነገር በስተመጨረሻ አይተናል። ስለ ተየሙም ካጠናን በኋላ መጨረሻ ላይ ሐይድ ላይ እና የወሊድ ደም ላይ ያለች ሴት የምትከለከላቸው ሶስት ነገሮችን አይተናል። ታዲያ ብዙ የምትከለከላቸው ነገሮች አሉ። መጨረሻ ላይ ያየናቸው ሶስቱ ጾም መጾም አትችልም፣ መጾምም ሐራም ነው፣ የጾመች እንደሆነም ወንጀለኛ ትሆናለች ብለናል። አንዳንድ እህቶች እንዴት በረመዳን ምድር በላለው ብለው የሚጾሙ አሉ። አላህን ሊፈሩና ከዚህ ወንጀል ሊታቀቡ ይገባል። እንደዚህ አላህ ያገረላቸውን ነገር ሊቀበሉና ሊጠቀሙ ወድሉን ይገባቸዋል። ሊበሉ ሊጠጡ ይገባል። ሌላው ወላ የሒሉ ወጡሃ፣ የወራባ ደም ላይ የወሊድ ደም ላይ ያለችን ሴት መገናኘት፣ ከእሷ ጋር ግብረ ስጋ ግንኙነት መፈጸም አይቻልም። በሸሪያችን ይከለከላል፣ ሐራም ነው። ይህን ያደረገ ሰውም ወንጀለኛ ይሆናል፣ አላህን ስብሓነ ወተዓላ ያስቀይማል። ከፋራ አለው ወይ በሚለው በኢማም አሕመድ መድሀብ መሰረት አዎ ከፋራ አለበት። በሌሎች መድሀብ ከፋራ የለበትም። ኽላፍ የመኖሩ አንጻርና አብዛኞቹ ከፋራ የለውም ስለሚሉ፣ እንደዚሁ ሐዲቱም ባዕፍ አለው ስለሚሉ እስትግፋር ማድረግ ተውበት ማድረግና ዳግም ወደዛ አለመለስም ማለት ብቻ ነው ከሙስሊም የሚጠበቅበት። አላህ በሸሪዓችን ማንኛውም ነገር ሲከለክል ያለ ምክንያት አይከለክልም። የወር አበባ ደም ላይ ያለችን ሴት መገናኘት ሴቷንም አደጋ ላይ ይጥላል፣ በሽታ ያመጣል። ወንዱንም እንደዚሁ አደጋ ላይ ይጥላል፣ በሽታን ያመጣል። የሰው ልጅ የሚጎዳ ነገር በሸሪዓችን ተከልክሏል። ሌላው የመጨረሻው ማለት ነው ሴት ልጅ ከምትከለከለው ወላ ጠላቁሃ፣ ሴት ልጅን የወር አበባ ደም ላይ ሆና መፍታትም አይቻልም ብሏል። እነዚህ ሶስቱ ነጥቦች ትንሽ ኦዲዮ ረዝሞብን ስለነበረ ብዙም መለስ ብለን ሳናብራራቸው ነው ትተናቸው ያለፍ ነው። መጾም አትችልም፣ ሐራም ነው። ሐይድ ላይ ያለች ሴትን የወሊድ ደም ላይ ያለች ሴትን መገናኘት አይቻልም፣ ሐራም ነው። እንደዚሁ መፍታትም አይቻልም። መፍታት ብሎ ማለት በትዳር አብሮ ይኖሩ የነበሩ ባልና ምስት ባል ምስቱን አልፈለገሽም ሂጂ ፈትቼሻለሁ ማለት ነው። መጋባት ሸርጦች እንዳሉት ሁሉ ማግባት ሸርጦች እንዳሉት መስፈርቶች እንዳሉት ሁሉ መፍታትም ሸርጦች መስፈርቶች አሉት። ስናገባ አላህን መፍራትና ህግ ጠብቀን ሸሪዓን ጠብቀን ማግባት እንዳለብን ሁሉ ስንፈታም ህግ ጠብቀን መስፈርት አሟልተን እንድንፈታ ዲናችን ያዘናል። ወአለበዚያ የሴት እህቶች ህይወት መጫወቻ ይሆናል። በአማረው ሰዓት የሚያገባ ከሆነ ባላማረው ሰዓት እንደፈለገ የሚፈታ ከሆነ የሴት ልጅ እህትን ህይወቷ መቀለጃ መጫወቻ ያደርጋሉ አላህ የማይፈሩ ወንዶች። ይህ እንዳይሆን ሸሪዓችን ፍቺን በተመለከተ ስርዓቶችን አስቀምጧል።
የፍች ራሱን የቻለ ደርስ ወደፊት ይመጣል ኪታቡ ጣላቅ ላይ ማለት ነው باذن الله تعالى ሆኖም እዚህ ሐይድ ላይ ያለችን ሴት መፍታት አይቻለም ይለውን በተመረከተ ታዲያ መች ነው መፍታት የሚቻለው ሐይድ ላይ ባልሆነችበት ጊዜ ነው ሐይድ ላይ ባልሆነችበት ጊዜ ነው ሐይድ ላይ አለመሆኗን ብቻ ሳይሆን ከሐይዷ ከጠራች በኋላ የግብረ ስጋ ግንኙነት ሳይፈጸም በፊትም ሐይድ ላይ ሆና ቢፈታት ወንጀለኛ ይሆናል ከሐይድ ጠርታም ቢሆን ከታጠበች ከጠራች በኋላ ግብረ ስጋ ግንኙነት ተፈጽሞ ከዛ ቢፈታ እንደዚሁ حرام ይሆናል ያኒ ግብረ ስጋ ግንኙነት ፈተ አድርጎ ወደ ባይፍታ ማለት ሳይሆን ከወራባው ከጠራች በኋላ መፍታት ከፈለገ እስክጠራ መተበቅ አለበት ሐይድ ላይ ሆኖ መፍታት አይቻለም እንደዚሁ ከጠራች በኋላም ግብረ ስጋ ግንኙነት ሳይደረግ ንጹህ እንደሆነች ግብረ ስጋ ግንኙነት ሳይደረግ መፈታት አለበት ነው የሸሪዓችን ይህ ዓላማው ምንድነው ለምንድነው ይሄ ሁሉ መስፈርት የተቀመጠው ሐይድ ላይ ሆኖ መፍታት የማይቻለው ከሐይድ በኋላም እንደዚሁ ግብረ ስጋ ግንኙነት ከተደረገ መፍታት የማይቻለው በጣም ተቆጥቶ በቁጣ ሰዓት ፈታው ያለ ሰው ፍቺው ይከሰታል አይከሰትም የሚል ኸላፍ ያነሱት ወለሞች ለምንድነው ተገዶ ሰው አስገድዶት ፍታ ቢለው አንድ ሰው ምስቱን ቢፈታት አትፈታም ያሉት ወለሞች ለምንድነው ራሱን በሳተበት ጊዜ የፈታ እንደሆነ ኢላኺር ብዙ ሸርጦች አሉ አዳቦች አሉ ይሄ ሁሉ የፍቺን በር ለማጥበብ የፍቺን በር ለማጥበብ አላህ ዘንድ የተጠላ ነገር ቢኖር ሐላል ከመሆኑ ጋር የተጠላ ነገር ቢኖር ፍቺ ነው ሁሉ ተብሏል እንደን ሐይድ ላይ ሆና መፍታት አይቻለም ሐይድ ላይ ሆና ቢፈታት ከሐይድ በኋላ ከተገናኙ በኋላ ቢፈታት ፍቹ ይከሰታል አይከሰትም በዑለሞች መሃል خلاف አለ راجحه والله تعالى علم فتشو يكستال كن ونجلنيا يونال طلاق بدعي يلوتال طلاق بدعي يلوتال يعني طلاقم لاي نكاحم لاي فتشيم لاي سنهنا بدعال بسنه مفتات بسنه ماغبات اندالبت كله بسنه مفتات اللبت بسنه مفتات مالت كوربا نسو بهونهچبت ጊዜ ሳይገናኝ መፍታት አለበት ቢድአዊ የሆነ ደግሞ መጤ የሆነ ከሸሪዓ ጋር የሚጋጭ አፈታት ደግሞ ግብረ ስጋ ግንኙነት ካደረጉ በኋላ ያኒ ከጠራች በኋላ ግብረ ስጋ ግንኙነት ተደርጎ ቢፈታ ሐይድ ላይ ሆና ቢፈታ ወንጀለኛ ይሆናል ቢድአ የሆነ አፈታት ይባላል ጣላቁ ግን ይከሰታል ፍቺ ይከሰታል የሚለው ራጂሁ ይሄ ነው በመሆኑም ከፍቺ አላህ ይጠብቅና ባላ ትዳሮችን አማራጩ ከጠፋ كتفاتو يهن شرطا موالتو مفتاتات اللباتو حيض لا هنا مفتات اللبات كحيض بها لا ترتاقن ينوت كاررقون مفتات اللبات ما صبر اللبات بزي مهل السوم راسوني قمق قمال السوم راسوان تقمق قمال لج بكتا بچكو لا فتهوش تبلو بيت مافرس هوتن نبلاشت لجوتشن كبيت لموتاتنا دواري لماتات مدارق تقبي عيد اللم صبر ياسفل لقال زاري درساتشنن سنمركت باب الحيض حيض بلو مالت كسيت لج مهزن يميفس دم مالت كسيت لج مهزن يميفس دم بمسارتو حيضا كذا بوهالانو كحيضو جي يالا ليلا دمنو تبلو ميبالو يحيض مسفرت كالام والان ببشتا مكنيات بهم مكنيات بهكمنا مكنيات بتلاي مكنيات وشك فسسة يحيض دم عدل ميبال لكن ديهو يالا مكنيات يفسس اندهونا يحيض دمنو والاصل في الدم الذي يصيب المراه انه حيض كسيس لجم يفس دم بمسارته حيض بلا حد لسنه يفسسبت ادمي كغمت است سايدرج ولا قدره يدمون ميفسو دم متنم كغمت است سايغبا ولا تكرره ولا تكرره مدغاغمم كغمت است سايغبا هذه ثلاثه نغروج علماء جند يتلاي استيات سلالنو ከ9 ዓመት በፊት ሴት ልጅ ደም ቢፈሳት ሐይድ አይደለም የሚሉ ዑለሞች ስላሉ ነው እንደዚሁ ብዛቱንም ከግምት ውስጥ ያደርጋሉ መደጋገሙንም ሶስቴ በተከታታይ ቋሚ በሆነ መልኩ ከመጣ ነው ሐይድ የሚባለው የሚሉ የዑለሞች ስላሉ ነው صحيح الشيخ سعدي رحمه الله تعالى يمرطوت والاصل في الدم الذي يصيب المراه ከሴት ልጅ የሚፈስ ደም ከማህፀኗ የሚፈስ ደም በመሰረቱ ሐይድ ነው بلا حد لسنه ቤተኛውም ደም ይፈስስ ከ10 አመት በታችም ይፈስስ ከ40 አመት በኋላም ይሁን ደሙ ከፈሰሰ የወራባ ደም ነው ولا قدره بزوم ይሁን
በዛ ማነሰ ወላ ተከረሪሂ ጀመር ላይ ያሉ ሴቶች ሶስት ጊዜ በቋሚነት 5 ቀን 6 ቀን መጥቶ ከሄደ በዚህ መልኩ ከተደጋገመ ሳንል ማለት ነው አንዴ የመጣ የፈሰሰ ደም የወራባ ደም ይባላል ሄደን ሴት ልጅ በ9 አመቷ ብዙ ጊዜ የወራባ ደም ልታይ ትችላለች አንዳንዴ እንዳለችበት ሀገር ሙቀት ከሆነ ከስካዛ ከሆነ እንደ ቤት አያያዝ ድሎት አስተዳደግ ሊለያይ ይችላል ብዙ ጊዜ ሙቀት ሀገር ላይ የሚኖሩ በድሎት የሚኖሩ ሴቶች በ9ኛው አመታቸው በ10ኛው አመታቸው የወራባ ደም ሊያዩ ይችላል ከስካዛ ሀገሮች ላይ የሚኖሩ ከሆነ ቤት ውስጥ ብዙ የኑሮ ምቾት ካለለ 14 15 ከዛም በላይ ሊቆይ ይችላል እዛን በተኛው የእድሜ ላይ የወራባ ደም ወይ ደም ከፈሰሰ የወራባ ደም ይባላል እንደዚሁ ለ5ም ቀን ይፈሰስ ለ10ም ቀን ይፈሰስ ለ20ም ቀን ይፈሰስ የወራባ ደም ነው የሚባለው ይግድ ከ6 ቀን ካለፈ ከ7 ቀን ካለፈ አይባልም የተኛውም ጊዜ የወራባ ደም መሆኑ ከታወቀ ከፈሰሰ ደም ላይ ነው ያለችው ሐይድ ላይ ነው ያለችው ሐይድ ላይ ያለች የምትከለከለውን ነገር ትከለከላለች ከቆመ የሐይድ አህካሞችም ይቀራሉ መስገድ ከባላው ጋር መገናኘት ፈልስደር ከሆነች የፈለገችውን የተከለከለችውን ነገር ማድረግ ትችላለች ይሄ ነው ከቁርአን ከሐዲስ ነሶች ምን ረዳው ይላሉ እማ በእድሜ መገደቡ በብዛት መገደቡ በቀን መገደቡ ከቁርአን ከሐዲስ አንጻር ማስረጃ የለውም ነው እንደዚሁ የወሊድ ደም በተመለከተ ይሆን ነው የሚባለው ብዙ ጊዜ 40 ቀን ሊሆን ይችላል አንጂ 45 ቀን ቢቆይ 50 ቀን ቢቆይ የወሊድ ደም ምልክት ከሆነ ያለው የወሊድ ደም ሆኖ ከተረጋገጠ ራሱ ከሆነ ይግድ በ40ኛው ቀን ይቆማል አይባልም ደሙስ ካለ ድረስ ወሊድ ደም ላይ ነው ያለችው መከለከል ያለባትን ትከለከላለች የወራባ ደም ሁሌ ከፈሰሳትሳ ቀን ገደብ የለውም ከተባለ እንዴት ይደረጋል ካለን الا ان اطبق الدم على المراه ሴት ልጅ ላይ በቋሚነት ዝም ብሎ በተከታታይ ከፈሰሰ او صار لا ينقطع عنها الا يسيرا ወይም ደግሞ በጭራሽ የማይቋረጥ ከሆነ ጥቂት ቀናትን ሰዓታትን እንጂ ወሩ ሙሉ የሚፈስ ከሆነ فانها تصير مستحاضه ይሄኔ مستحاضه ሆናለች حيض ሳይሆን ያለባት استحاضه ላይ ነው ያለች استحاضه ብሎ ማለት በህመም ምክንያት ሊሆን ይችላል በጉዳት በስራ መብዛት የተለያዩ መድኃኒቶችን በመጠቀም ዝም ብሎ ከመሐዘን የሚፈስ ደም ሊከሰት ይችላል ይሄ ባለንበት ጊዜ ብዙ ህቶችን ያደናበረ ያስቸገረ ያለ ጉዳይ ነው የወራባ ደምና የበሽታ ደምን ዝም ብሎ የሚፈስ ደምን ለይቶ ማወቅ ያቀታቸዋል እንደን በመሰረቱ ከሴት ልጅ ማህፀን የሚፈስ ደም የወራባ ነው ለ10ም ቀን ይቆይ ለ20ም ቀን ይቆይ ላክን ወር ሙሉ አይቆይም የወራባ ደም ታየብ ወሩ ሙሉ ከፈሰሰ ወይም ደግሞ ወር ሙሉ ሊሞላ የሆነ የተወሰኑ የሲር ቀናት ጥቂት ቀናት ብቻ የሚቀሩትን ያከል ቀን ዝም ብሎ የፈሰዘ እንደሆነ ይሄ مستحاضه ሆናለች ዝም ብሎ ደም ይፈሳት ማለት ነው ምን መደረግ አለበት ይሄ ከሆነ فقد امرها النبي صلى الله عليه وسلم ان تجلس عادتها كل دم يفسس ما يشجراتن سيت نبيو عزواتل من تدرج ان تجلس عادتها بعاده بتلمدو የወራባ አደም የሚፈስባቸው ቀኖችን ብቻ ከሶላትና መሰል ነገሮች እንድትታቀብ አዘዋታል ከዛ ውጭ ያለውን የወራባ አደም ሳይሆን ኢስቲሃባ አደም ነው የበሽታ አደም ነው ብላ ሁሉም ነገር እንድታደርግ ፈቅደዋል فقد امرها النبي ان تجلس عادتها ይህ ችግር ሁሌ ደም የመፍሰሱ ችግር ከመከሰቱ በፊት 6 ቀን 7 ቀን ሐይድ ተወን ከነበረ እነዚያን ቀኖች ብቻ ሐይድ ናቸው ብላ ቆጥራ ከዛ ውጪ ያለውን ገላዋን ታጥባ ደሙ ቢፈስም ማለት ነው እንድትሰግድ እንዲሁ ባለተዳር ከሆነችም ከባሏ ጋር እንድትገናኝ ሁሉም ሐይድ ላይ ያልሆኑ ሴቶች የሚያደርጉት ነገር እንድታደርግ አዘዋታል ይህ ኡሙ ሐቢባ ቢንቱ ጀህሽ በመባል የምትታወቅ ሴት ነጂ ጋር መታ ስትጠይቃቸው ይሄን መልስ ሰጥተዋታል ሌላ ጊዜ የቸገር ከመከሰቱ በፊት ሐይድ ተሆነበት ተሆነባቸው የነበሩ ቀናትን ብቻ እንደ ሐይድ ቆጥረሽ ከዛ በኋላ ታጥበሽ ስገጂ ይበላዋታ فإن لم يكن لها عادة የቸገር ከመከሰቱ በፊት አዳ ካልነበራት በቋሚነት ታቃቸው የነበሩ የሐይድ ቀኖች ካልሏት ሁሌም ይዘበራር ከሆነ فإلى تمييزها يورا بعدمن وشتا بملك وين بكلر
ለይታ ማወቅ እንዳለባት ነብይ ሰለላሁ ዐለይሂ ወሰለም መከራዋታል። በሽታው በመልኩ በከለሩ ለይታ መታቀው የወራባ ደም ይፈስባቸው ቀኖች ላይ ሶላተንም ሌሎችንም ነገር ትርቃለች የሚከለከሉ ነገሮች። ከዛ በኋላ ደሙ ቢፈስም ደም ቢኖርም መልኩ ሽታው ከወራባ ደም ጋር ማይመሳሰል ከሆነ ገላዋን ታጥባ ተሰግዳለች። አንኛውንም ማድረግ የምትፈልገው ነገር ታደርጋለች። فإن لم يكن لها تمييز بمش بشتانا بملك ليتا ما اتاقو كهونا فإلى عادة النساء الغالبة هبزان يوم قزي سيتوج يوراو آدم مفسبت كان على سيتوج زنج سدس كانو ويمسبات كانو يهين تتاك مالج هبزان يوچو يا حوا ويني آدم لجوج يعني سيت لجوج مالتنا سدس كانو ويمسبات كانو ميهونوت السواء شكرو كمكسوتو بفيت قوامي يوراو آدم مفسبت متاقو كانم كالي اللات እንደዚሁ በሽታና በመልኩም ለይታ ማወቅ ካልቻለች አብዛኞቹ ሴት ልጆች 6 ቀን ወይም 7 ቀን ነውና የሚሆነው እሷ 7 ቀን ሐይድ ነው ብላ ትታቀባለች የምትከለከላቸው ነገሮችን ከዛ በኋላ ታጥባ መስከድ ትችላለች። ይሄን የወራባ አደም ላይ ያለች ሴት የምትከለከላቸው ነገሮችን ከፊት ተክሰነ ማትከለከላቸው ነገሮች واضح ናቸው የምትከለከለው ነው መቁጠር የሚጠበቅበት ሐይድ ላይ ሆና ሳለ ችግር ከተከሰተባትና ሐይዷን ከሌላኛው ደም ለይታ ማወቅ ካልቻለችም ሶስት መንገዶችን መጠቀም ትችላለች። ችግሩ ከመከሰቱ በፊት ሐይድ የመጠባቸው የነበሩ ቀናትን ብቻ የወሩ መግቢያ ላይ ነው የወሩ መሃል ላይ ነው የወሩ መጨረሻ ነው እነዚያ ቀኖች ብቻ ሐይድ ነው ብላ ትታቀባለች። በተር ከዛ በኋላ ታጥባ የምትፈልገው ነገር ታደርጋለች። ቋሚ የሆኑ መታቀቻው ቀኖች ካሌሉ በሽታ በከለር ለይታ ለማወቅ ትሞክራለች። እንደዚሁ ላብራቶሪ ምርመራ ተደታይቶም ሐይድ መሆን አለመሆኑን ማረጋገጥ ይቻላል። ይህ ማድረግ ይሄን ማድረግ ካልተቻለ አብዛኞቹ ሴቶች 6 ቀን 7 ቀን ነውና የሚሆኑት 6 ቀን ወይም 7 ቀን ሐይድ ነው ትላለች። ከዛ በኋላ ታጥባ ደሙ ቢፈስም መስገድ፣ ቁርአን መያዝ፣ ከባሏ ጋር መገናኘት፣ ዑምራ ማድረግ፣ ሐጅ ማድረግ ትችላለች። ከተቻለ ለዙህርና ለዐስር አንዴ ብትታጠብ ለመግሪብና ለዒሻ አንዴ ብትታጠብ ለሱብሂ አንዴ ብትታጠብ ይመረጣል። ካልቻለች በየቀኑ አንዴ ብትታጠብ ጥሩ ነው። ለየሶላቱ እስትንጃና ውዱእ ታደርጋለች። ሀዳ የዛሬ ደርሳችን ይሄን ይመስላል። والله تعالى اعلم السلام عليكم ورحمه الله وبركاته